እንዴት ከረማችሁ ተመልካቾቻችን አላፈቁም ተመልካቾች በጣም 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 በእውነት ነው በጣም ቆይተናል ከሳ እኮ በናፍቆት ምክንያት እሺ ከሳ ናቲ በናፍቆት ከስተ ነው አይደል በጣም ይገርሙ ለተመልካቾቻችን ለመንገር ያህል ትንሽ ቀነሰናል አዎ ለይ በደም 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 እናገራለን ስለዚህ ጉዳይ ግን ትንሽ ስንት ፓውንድ ቀነሽ ትጂ በፓውንድ 27 በኪሎ እንግዲህ በ14 አካባቢ ማለት ነው እንግዲህ ተመልካቻችን ያው ስፖርት ጀመርኩት መጀመሪያ እኔ ነኝ እና የተወሰነ ስፖርት ስታይ አረኳት እኔ ነኝ ማለት አረጋ ግን ሁለታችንም የተወሰነ እኔም ኤክሰርሳይዞች አድርግ እንቀሳቀስ ነበረ ትንሽ ለመቀነስ ወፈራችሁ የሚል ትንሽ አስተያየት ጋር እየደረሰን ነበረ እውነት ነው እውነት ነው ለጤናችንም እናንተም ስታዩን እንዳናስጠላችሁ ለን ትንሽ ቀንሰናል ያ ማለት ደግሞ ወፈር ያሉ ሰዎች ያስጠላሉ ማለት ሳይሆን እንደው ቀጠን ብለን ለቲቪ ባን ሞላበት በሚል ነው አሁን ከዚህ ልንወጣው ለማንኛውም እንግዲህ የምዕራፍ ስድስት ፕሮግራማችንን ሞቅ ደመቅ አድርገን ይዘን ለመምጣት ነበር በዝግጅት ላይ ነበረ አሁን የተዘጋጀን ነበር ተመልካቾቻችን ደሞ እንደዚህ ጠፍተናልና ስንጠፋ ምንድነው ለእናንተ ይዘን መምጣት ያለብን ብለን አንዳንድ ነገሮች መጥፋት ሰዎችን የሚያካክሱ ሽልማቶችንም ጨምረን ይዘን መተናል በዚህ ሲዝን እውነት ነው እንጮትን ፕሮግራም ከመነሻው እስከ መጨረሻው የሚከታተሉ ተመልካቾች የሚመልሷቸውን ጥያቄዎች በየሁለት ሳምንቱ በሁለት ሳምንት አንዴ ማለት ነው ለእናንተ እናቀርብ ና የጠየቅነውን ጥያቄ በሙሉ ለመጀመሪያ የመጀመሪያ መላሽ ለሆነ የአይፓዶች ስጦታ እንሰጣለን እንደያዝናቸው አይነት አይፓዶች በስጦታነት አነስ ያለው ግን ዋናው ነገር ምንድን ነው ተሸላሚዎች በመጀመሪያ ደረጃ እንጮጥን ኢቢስ የፌስቡክ ፔጃችን ገብተው ላይክ ማድረግ አለባቸው እውነት ነው ከዛ በኋላ ደግሞ በመሴጅ ነው መግለጽ ያለባቸው ኮመንት ኢንቦክስንም ኢንቦክስ ያደረጉልናል የመጀመሪያውን ሸላሚ መታወቂያውን አድራሻውን ከላከልን ባራሻ እንልክለታለን ማለት ነው ያ እንግዲህ የሚሆነው የዛሬው የመጀመሪያው የምዕራፍ አንድ የምዕራፍ ስድስት ክፍል አንድ ፕሮግራማችንን ሙሉ ለሙሉ ትከታተሉና ጥያቄውን የምናቀርብላቸው የሚቀጥሉ ሳምንት ይሆናል ማለት ነው ተሸላሚን የምናሳውቀው ደግሞ በቀጣዩ ሳምንት ነው ይሆናል ለሁላችሁን መልካም ድል እንዲ ብንች ልኮ ለኢትዮጵያ ዝምን አለ ለዘጠናዘጠ የሚል አይነት ቢቻል ነበረ ግን ምን ዋጋ ለማንኛውም እንግዲህ የምዕራፍ ስድስት ክፍል አንድ ፕሮግራማችን ዛሬ በይፋ ተጀምሯል በዚህ ፕሮግራማችን የጋበዝንላችሁ እንግዳ አለን እንዲሁም በተጨማሪ ሁለት አበይት የምናወራባቸው ወሬዎችም አሉን ከፕሮግራማችን ጋር አብራችን ቆዩ መልካም ቡድን የምዕራፍ ስድስት ክፍል አንድ የመጀመሪያው ወሬ ቲጂ ጋር ያለውወኛ አለሽ እኔ መሰክራለሁ አደለችም የመጀመሪያው ወሬ እንግዲህ ቲጂ ባሳለፍነው ነው ሳምንት አንድ ከባድ ሽልማት ነበረ እንግዲህ ክብር ለሚገባቸው ክብር የተሰጠበት ሲድ የተሰኘ አዋርድ ወይም ደግሞ የማኅበረ ጊዮራን ዘረ ኢትዮጵያያን ተሸላሚ ና እንዲሁም በብዙ ሙያ ዘርፍ ተሰማርተ ጥሩ ውጤትን ላበረከቱ ሰዎች የተሸለሙበት ሳምንት ነበር አው ልክ ነው በእንግሊዝኛው አጠራር ሶሳይቲ ኦፍ ኢትዮፒያን ንዲያስፖራ ይላል ሲድ ነው በአማረኛ ደግሞ ሲተረጎም በማህበረ ጊዮራን ዘረ ኢትዮጵያ ይባላል የድርጅቱ ስም በኢትዮጵያኖች የተቋቋመ ድርጅት ነው እንግዲህ ድርጅት እዚህ በሰሜን አሜሪካ ለሀ አምስት ዓመታት ያህል ቆይቷል በዚእነዚህ አምስት ዓመታት ውስጥ የተለያዩ ስራዎችን ኢትዮጵያያኖችን የሚያቀራርብና ኢትዮጵያዊነትን በይበልጥ ጓጉልቶ በሚያሳዩ የተለያዩ ፕሮግራሞች ዙሪያ ሲሰራ የቆየ ድርጅት ነው በየአመቱም የተለያዩ ክብር ለሚገባቸው ሳይመን እንዳለው ክብር ለሚገባቸው ሰዎች ክብርና ሽልማት ሲያደርግ ቆይቷል እንደውም በዚህ አጋጣሚ እዚሁ ኢቤስ አዘጋጅ የሆነው ቴክቶክ ሰለሞን እንዲ ተሸላሚ ነበረ ሌሎችም ብዙ ባለሙያዎችንና አንጋፋ ሰዎች እንዲሁ ሲሸልም የቆየ ድርጅት ነው። ነውና በዚህ አመት አመትደ ደግሞ 25ተኛ ዓመቱን የብር ኢዩቤል ባሉ ነው የከበረበት ነበር የ2017 ዝግጅት ባሳለፍ ነው ሳምንት በዚሁ እሁር ለት ነበር ዝግጅቱ እጅግ በርካታ ሰዎች ከወቅቱ እየተለየ የተባለ የበርካታ ሰዎች የተገኙበት ዝግጅት ነበረ እስከ ዛሬ ከነበሩት ይልቅ ብዙ ህዝብ የተገኘበት ምክንያቱም አለው እንግዲህ ተሸላሚዎቹ በጣም የተለዩ ነበሩ በዚህ ዓመት የነበሩት ተሸላሚዎች በአጠቃላይ የክብር ተሸላሚ የነበሩት እነማን ናቸው ለሚለው ከአንጋፋው ድምፃዊ መሀሙድ አህመድ ብንጀምር ዋናው አንጋፋው ተሸላሚ የትዝታው ንጉስ ድምፃዊ ማሙድ አህመድ አንዱ ተሸላሚ ነበር እንዲሁም ቴዳ ለማየው ዶክተር ዘኪ ሸሪፍ ቻንስለር ለምን ሲሳይ አባ ከፍ ያለው አበራ ዶክተር አምባቸው ወረታ እንዲሁም ዶክተር ማይገነት ሽፈር የተባሉት እንዲሁም ወጣቱና ተወዳጁ ድምፃዊ ቴድሮስ ካሳ ወይም ቴድ አፍሮ የክብር ተሸላሚዎች ነበሩ እንግዲህ የነዚህ ተሸላሚዎች መኖር ነው የተመልካቾቹን ቁጥር የተለየ መልኩ እንዲጨምር ያደረገው ዝግጅቱ እንግዲህ የኢቤስ ቴሌቪዥን በቦታው ተገኝቶ ዝግጅቱን ተከታትሎት ነበረ ዝግጅቱ በተሳካ ሁኔታ የተካሄደ ነበር ተመልካቾቹም ሆነ ተሸላሚዎቹ አብዛኞቹ በሰዓቱ ነበር የተገኙት ስድስት ሰዓት ላይ ነበረ ዝግጅቱ ስድስት ሰአት ላይ ሁሉም ሰው በሰዓቱ ተገኝቶ ነበር በተለይ ከተሸላሚዎች ውስጥ ማሙድ አህመድ በቀጥታ በሰዓቱ የተገኘ በዚህ አጋጣሚ ድምፃዊ ማሙድ አህመድ በሰዓት በማክበር ሆነ ለሰዎች ክብር በመስጠት በጣም የታወቀ እንደም ሽልማቱ ላይ ስለሱ ሲነገር አንዱ የተገለጸበት መንገድ ነበር ሁሉም ተገኝቶ ነበር ከቴዲ አፍረው በስተቀር ሁሉም በሰዓት ነበር የተገኙት ቴዲ ትንሽ ዘግይቶ ነበር እንግዲህ እዚህ ሀገር አሜሪካን ሀገር ብዙ ዝግጅቶች ሲዘጋጁ ሁሌኛ እንደውም በተለያዩ አጋጣሚዎች እንናገራለን ብዙ ጊዜ የመዘግየት ነገሩ ባህል ሆኗል ተለምዷል እና ስትጠራ ራሱ እኛሁን ምን እየሆንን መጣን እኔ አሁን በተፈጥሮ በሰቱ መገኘት ነበር የምፈልገው ግን ሁን የሆነ ዝግጅት ሲሉን ሁለት ሰዓት ዘግተ የመሄድ ነገር ሁሉ እየለመድን ነው እና ምናልባት የቴዲ አፍሮም ከዛ በመነሳት ይሆናል ሁለት ሰዓት ሊዘገይ ይቻለው ብዬ ነው ለራሴ ያንን እንደ ምክንያት ጠቅስ ነበር ግን ብሰዎች በጣም እየጓጉም ስለነበረ ጠበቁት ከጉጉታቸው የተነሳ ግን ቲጂ ሁሌም ኮንሰርት የሚሆን ማንኛውም አይነት ዝግጅት ሲዘጋጅ እንዳልሹ ነው በጣም ሌት ሆኖ ነው የሚመጣው ግን ቴዲ አፍሮ ጋር የተፈጠረው ነገር ምንድን ነው የተወሰነ ሌት ሆኖ መጣ አንዳንድ ሰዎች እንደውም በጣም ቅሬ መሰኘት ነገር ነበራቸው እዛ ጋር ሆነ እያሉ ለማየት ካላቸው ጉጉት የተነሳ ግን ይሄ ሁላ ነገር ቴዲ አፍሮ ሲመጣ ተቀየረ ፍቅር ያሸንፋል ፍቅር ያሸንፋል ተቀየረ ሲመጣ ሁሉ ነገር ተቀየረ ሰው በጣም በደማቅ ሁኔታ ነበር የተቀበለ በነገራችን ላይ ማናጀሮች እንግዲህ አሁን ቴዲ አፍሮ ማናጀር አለሁ ብዙ የእኛ ሀገር ድምፃያኖች በነዚህ አይነት መልኩ ቢንቀሳቀሱ ብለን እኛ እንደውም እንመክራለን አይደል ማናጀር ቢኖራቸው ነው ቴዲ አፍሮ ማናጀር አለው በጣም በሳል አንጋፋ የሆነ ባለሙያ ጌታቸው መን ጉዳይ የቴዲ አፍሮ ማናጀር ነው እና ማናጀሮች ይህንን ነው ነገር የማናጀሮች ስራ ነው መሆን ያለበት አርቲስቱ በስን ሰዓት ነው ልብሱ መልበስ ያለበት በስን ነው ከሆቴሉ መውጣት ያለበት በስን ሰዓት ነው መገኘት ያለበት ማለውን ማኔጅ ማድረግ ያለበት ማናጀሩ ነው ስለዚብዙ ቀነሰው እያልሽአልክረሳይ ለማንኛውም እውነቱን ለመናገር ፕሮግራሙ በጣም ስኬታማ ነበረ ሁሉም አሁን ቻንስለር ለምን ሲሳይ እንግዲህ የእሱን ታሪክ ደግሞ በሌላ ቀን በሰፊ ሆነ ነገራቸዋለን በጣም በዚህ ባለንበት አለም ላይ ዝናና ትልቅ ክብር ካላቸሁ ሰዎች ውስጥ አንዱ ነው አሁን እንደ ሱ አይነት ሰዎች የተሸለሙበት ቦት በጣም ብዙ ባለሙያዎች ነው እዛጋ የተሸለሙት እንደ ወደኛ ወደ ኪነ ጥበቡ ቀረብ ስለምንል ስለ አንጋፋው ድምፃዊ ማህሙድ አህመድ ብናነሳ ሽልማቱ እጅግ በጣም እንዳስደሰተው ንግግር ባደረገበት ወቅት ተመልክታቸዋል። እንደውም ምን አደረገ በጣም በቃ ስሜትን ሁሉ መቆጣጠር አቅቶት ነበር የእኛን ምንባም ጥቶታል ለእግዚአብሔር ምስጋና የሚቀርብበትን መዝሙር እዛው ላይ ህዝቡን አስነስተው በጋራ እንዲዘመር አድርጓልና በጣም ስሜት የሚነካ ነው በጣም በጣም ደስ የሚል ነገር ነው እንግዲህ በነት ማሙድ አህመድ በጣም ሀንብል ነው በጣም ሁላችን እንደምናውቀው አንጋፋ ነው ግን እዚ ጋ ተነስቶ መጀመሪያ ያደረገው ነገር ቢ ግዚብሔርስ በመዝሙር ማመስገን ነውና ሁሉም ኢሞሽናል የነበረበት ሁኔታ ነበረው እጅግ በጣም ደስ ይላል ድምፃዊ የቴዲ ፍሮም እንዲሁ ወደ ሽልማት መድረኩ በሚወጣ ጊዜ እጅግ በርካታ ድምጾች ይሰሙ ነበረ ለሁለቱም ማሙድ አመት ሲነሳ ህዝቡም ተነስቶ ነው የተቀበለው ለቴዲም በጣም ከፍተኛ አድናቆት ሰጥተውት ነበረ ቴዲም ያደረገው ንግግር በጣም ወይ እንግዲህ ሁሌ የታወቀ ነው ቴዲ አፍሮ ንግግሩ በሳል ነው እያንዳንዷን አማርኛ እንዴት ማውጣት እንዳለበት ያውቃል እና የተናገረው ንግግር የብዙዎችን ስሜት ነክቷል በጣም ጥሩ መልእክትን ያስተላለፈው ፍቅር ነው እንግዲህ ሁሉም ሰው እንደሚስማማበት ቴዲ የፍቅር ሰባኪ ነው ተብሏል እንዲሁም እንግዲህ አንዳንድ ሰዎችን በተለያየ መንገድ እንዲተረጉሙት ታድርጎ ዘፈኖቹ ላይ ግጥሞችን ያስቀምጣል ሰዎች ተመራምረው የራሳቸውን መንገድ እንዲይዙበት የማድረግ አዝማሚያ ይታይበታል ግን በአጠቃላይ የነበረው የሽልማት ሂደት እጅግ በጣም ሰጣምየተሳካ ሌመን ቻንሰለር ሌመን እንግዲህ ለመግለጽ ያክል ከዚህ በፊት የወሬ ፕሮግራማችን ላይ ሌመን እጅግ በጣም ብዙ ስራዎችን እየሰራ ያለ አሜሪካን ሀገር የሚገኝ ማንቸስተር ዩኒቨርሲቲ ላይ ቻንስለር እጅግ በጣም ስፔሻ በሚጽፋቸው ግጥሞች ይታወቃል በቅርቡ እንደም አንድ ግጥም አለ ስለ አድዋ የጻፈው በእውነት ስለ አድዋ ብዙ ተገጥሟል በአማርኛ እሱ ያው በእንግሊዝኛ ነው ያህን ግጥም ያቀረበው ውስጥ በቃ በጣም ሰንጥቆ የሚገባ ነው አንድ ቀን ግን ሰፊ ፕሮግራም ሲኖረን ስለ ቻንስለር ለምን በደንብ የምናወራበት ፕሮግራም ይኖረናል ለማንኛውም እንግዲህ የመጀመሪያ ወሬ ይሄ ነበረ የሽልማቱ ስነስርዓት በተካሄደበት ወቅት የኢቤስ የሙያ ባልደረቦቻችን በቦታው ተገኝተው ያናገሩትን ቀጫ ባደርገን እናሰማችሁ ና የቴዲ አፍሮንም ሆነ ባለቤቷ ምለሰት ሙጪን በቦታው ተገኝታ ነበሩ ሌሎቹን ተሸላሚዎችን ያናገሯቸውን ቀንጭ ጭብ እናሳያችሁ ና ወደ ቀጣይ ወሬያችን እናምራለን በእውነት ለመናገር ከሌሎች በልጬ የዘፈንኩት ዘፈን የለም ግን አገላለጽ ደግሞ እንትን አለ ምናልባት ፈረንጆች ምንድነው የሚሉት ኤክስፕሬሽን ይሉታል ይመስለኛል አገላለጽ የምዘፍነውን ነገር በራሴ ያስመስዬ ስለምዘፍን ይሆናል ያ የደረሰበት ደግሞ እኔ በመዘፍነው ነው ምናልባት ተመስጦ ሊደነቅም ሊያደንቅም ይችላል እና በዚህ ምክንያት ይሆናል ሊወድን የቻሉት ይህ አምናሉ አዳዲስ ሙዚቀኞች ያው እየተቀላቀሉ ነው ወደ ሙዚቃው እና አንዳንድ ጊዜ ዝም ብሎ በስሜት ተነስተው የሚገባሉ ሙዚቃው ምንድን ነው የሚፈልገው ምን አይነት ወጣት ነው የሚፈልገው ወጣቶች ስ ለሙዚቃው ለመገዛት ምንድን ነው ማድረግ ያለባቸው አንተ የሙያ አባት እንዴት ነው የምትመክራቸው ይሄ እንኳን በጣም ከባድ ጥያቄ ነው በእውነት ለመናገር ምክንያቱም ሁሉም በየራሱ ስሜት በየራሱ እውቀት ይጫወታል ሁሉም ለኔ ምንም ትንሽና ትልቅ የምለው የለኝ ምክንያቱም ያው ትልቅ ቦታ ለመድረስ መልፋት እንዳለባቸው ያስታውቃልና ልፋታቸው ልፋታቸው ዋጋ እንዲያገኝ ይመኝላቸዋል አሁን ይህን ሽልማት በማግኘት ምን ይሰማል ይህና የህዝብ ፍቅር ምን ያደርስል ብያሉ ታስባለ ከፍተኛ ደስታ ይሰማኛል ይህን ሽልማት ላስተባበሩት እና ለሰጡኝ ሰዎች ከፍታ ላይ ምስቀናለኝ ከምንም በላይ ደግሞ እዚህ ደረጃ ላይ እንድደርስ በተግባርና በስራ ብቻ ሳይሆን በድጋፍ እና ባልተለየ ፍቅራቸው ለረዱኝ የኢትዮጵያ ሁሉ ከፍ ያለ ምስጋና ለማቀረብ ወዳል መሰግናል በጣም ደስ ይላል ማለት መልካም ስራ የሰሩትን ሰዎች አስተዋስ እንዲአይነት ሽልማት መስጠት ያው ያበረታታል አንቺም በሙያሽ ያው አርቲስት ነሽ እና አንቺ ምን ያህል እርዳታ ነው ታረግለት እንደው እሱ ሰክሰስፉል እንዲሆን ማለት ነው ያው መጀመሪያ ያው እግዚአብሔር እርዳታ ነው እግዚአብሔር እርዳታ አለው። የራሱ ደግሞ ችሎታ አለ እኔ ደግሞ አቅሜ የፈቀደውን የምስትነትን አረጋለሁ ማለት ነው አግዛለሁ ወደ ሁለተኛ ወሬያችን አምርተናል እንዳልናችሁ ይሄ ሳምንት ትንሽ ዲሲ አካባቢ የሚኖሩ ኢትዮጵያኖች የተነቃቁበት ሳምንት ነበር ከዚህ ቀደም ሲል ካወራ ነው ከሽልማቱ ዝግጅት አንድ ቀን ቀደም ብሎ የላፎንቲኖች የሀያኛ አመት ክብረ በዓል ተዘጋጅቶ ነበር በዝግጅቱ ላይ እጅግ በርካታ ባለሙያዎች የሙያር ናቂዎች ተገኝተዋል ስለሱ ምንለው ነገር ነው ቀጣይ ወሬ አደር አው ሀያኛ አመት አንቨርሰሪያቸውን አክብረዋል አመት እንግዲህ ብዙ ሰዎች ደም ጥያቄ ያቀርቡ ይሄ የ20 አመት የተውቅ ነው ወይስ የ20 አመት የሥራ ነው የሚል ብዙ ጥያቄዎች ቀርበዋል ግን ሌላም የተባለ አለ ብዙ የተባለ አለ ድጋሜ ለማደስ ነው ወይም የተባለ አለ ግን ያው ፕሮግራሙ ላይ እንደ እንደ ነው ከሆነ 20 አመት አንቨርሰሪ አብሮ የሞናቸው ነው መስራታቸው ነው ሚል ነው ፕሮግራሙ እኛ እኔና አንቺ ትጂ ተገኝ ተነበረ ፕሮግራሙ እጅግ በጣም ይደምቀ ነበር በዲሳ አካባቢ እንዲሁም ከኢትዮጵያ የመጡ ብዙ ታዋቂ አርቲስቶች ተገኝተውበትል እስፔሻሊ አሜሪካ ነገር ያሉ አርቲስቶች እንግዲህ 99 መቶ ተገኝተዋል ለማለት ይቻላል በተለያየ ሀሳብ የተለያየ አመለካከት ያላቸው ሰዎች አንድ ላይ መጥተው ነው ደስ ይላል የፕሮግራሙ ራሱ ይህ አላማ አንድነታችንን ኑና አክብሩልን አብራችሁ የሚል ነገር ነው የነበራቸው እንግዲህ እዛ ፕሮግራም ላይ ብዙ የጥበብ ሰዎች ስራቸውን አቅርበዋል ከፋንትሽ በቀለ ብነሳ ፋንትሽ በቀለ ይሁን ልቀስ ፋሲል ደሞዝ መስፍን በቀለ ህብስት ጥሩ ነህ እንዲሁም የተለያዩ አርቲስቶች ስራቸውን አቅርበዋል እጅግ የደመቀ ነበረ እንግዲህ እዛ ፕሮግራም ላይ በጣም ሰው በጉጉት ይጠብቅ የነበረው ቴዲ አፍሮ እንግዲህ አዲስ ፕሮግራም አዲሱን አልበሙን ከሰራ በኋላ ህዝብ ጋር ተገናኝተ ያቅም ስፔሻ ነገር ያለው ቴዲ አፍሮ እዛ ጋ ይገኛል እንግዳ ይሆናል ጋሻ በራ ሞላ ክብር እንግዳ ደምሴ ስለተባለ ሰው በጣም ጓግቶ ነበረ እንዳልሹ ያቺ ነገር አልጠፋችም ሌት መሆኗ ነገር ሁለት ነው የገቡት ዘጠኝ ሰዓት ነው ፕሮግራሙ ህዝቡ የጠራው እዛ ቦታ ላይ ግን የመጡት ወደ ኦክሎክ ነው ማለት ነው ሰው ግን በትግስት እየጠበቀ ነበረ እና ትንሽ ቴዲ አፍሮ ሲመጣ ለመጀመሪያ ጊዜ ካልብሙ በኋላ ስለሆነ የተገናኘው እጅግ በጣም ትኩረት ስው የነበረው ቴዲ አፍሮ ነው ከፕሮግራሙ ከሚያከብሩት ከላፎንቴና ከብርሃኑ በተለየ ሁኔታ ማለት ነው አዎ እሱን በነገራችን ላይ ሳይመን እሱ ላይ ትንሽ አጽኖ ተሰተን ለማለፍ ያህል ዝግጅቱ በጣም ጥሩ ነበር ቀደም ብለው ምንም እንኳን እነሱ በጣም ዘግተው ቢመጡም ሌሎቹ አርቲስቶቹ በሰዓታቸው ስለተገኙና ና ፕሮግራሙ ቶሎ ስለተጀመረ ዘፈን እያቀረቡ ስለነበር ሰው እየተዝናና ነበር ምንም ችግር አልነበርም ግን ሲአገባባቸው ላይ የክብር እንግዶቹን እንግዲህ አገባብ ላይ አሁንም የማናጀር ና የአዘጋጆቹ ችግር ነው ነው የምንለው ይህንንም ምክንያቱም አዘጋጆቹ ነበር ይህን ማስተካከል የሚገባቸው በአሉ የነበረው የላፎንቴኖች ሀያኛ አመት ነው ስለዚህ እነሱን በመጀመሪያ ወደ መድረኩ ገብተው በሰአቱ መጥተው ከህዝቡ ጋር የሚገባቸውን ክብርና ፍቅር አግኝተው ከወረዱ በኋላ ነበረ የክብር እንግዶች መግባት የነበረባቸው ግን እንደውም የሁኔ በሚዘፍንበት ሰዓት ነበረ ቴዲያትር ወደ ቪይፒ ሩም የገባው ልክ ሲገባ የመድረክ መሪ ራሱ ማይኮን የሆኑ ቶሎ ተቀብሎ ቴዲያትሮ ገባ ይሄ ተገቢ አይደለም በመጀመሪያ ደረጃ ተገቢ አይደለም ይሄ አሁን ፕሮግራሙን ያዘጋጁ ሰዎች ኦርጋናይዝ ማድረግ ያለባቸው ያለ ማንዘፍ ነው ጨረሱ ንዋጥ ሁኔ በላይ በጣም የምናደንቀው በጣም ድንቅ ኢትዮጵያ ድምፃዊ ነው አርቲስት ነው

አጭር ንግግር ተነስቶ በጣም አመሰግናለሁ ብቻ ብሎ ተነስቶ ሄዷል በዛው ነው ከዛ በኋላ ግን ፕሮግራሙ በአጠቃላይ እጅግ ልዩ ነበር ለነሱ እጅግ በጣም ደስ የሚል ነበር እኛም እዛው ተገኝተን ነበረ አርቲስቶች የተሰማቸውን ስሜት ጓደኞቻቸውን የማያጋሮቻቸውን እንደዚህ ለመጠየቅ ሞክረናል አው እንግዲህ ይህንን የሃያኛ አመት ክብረ በዓል ዝግጅት ላይ ብዙ ሰዎች የተለያየ ጥያቄ እንስተዋል አንዳንዶች ለምሳሌ ታደለሮባና ብርሃን ተዘራ ቡሌ ከሚለው ዘፈን የብርሃኑ ተዘራ ዘፈን ከወጣ በኋላ መች ነው አንድ ላይ ሰርተው የሚያውቁት ያ ማለት ደግሞ እንግዲህ ወደ አስ ዓመት ሊሞላው ነው እና ይህን ያህል ዓመት ተለያይተው እንዴት ነው ሀ ዓመት የሚያከብሩት የሚሉ አሉ እንደ ተለያዩ ነው ምክንያቱም ኑሯቸውም አሜሪካ አንደኛው አሜሪካ አንደኛው ኢትዮጵያ ከገባም ቆይቷል ምንድን ነው ለዛ ነው ቅድም ድጋሜ አንዴ መሆን ነው በአሉ የሚል ጥያቄ አንዳንዱ ሲያነች ነው መቼም ያከበሩት አንድ ላይ ነው አብረን መስራ ነገር መለት ስላሉ አብሮ መስራት ሁሌ የምንደግፈው ነው ስለዚህ በአጠቃላይ ህዝቡን ጥሩ ተደስቶ ጥሩ ፕሮግራም ሆኖ ያለፈው በጣም ብዙ ሰው ነው የነበረው አሪፍ ነው እንግዲህ የላፎንቴኖች 20ኛ አመት በጥሩ ሁኔታ ተላልፏል እንኳን ደስ አላችሁ እኔ እኔና ሳይመንም እንግዲህ አሁን ወደ ሁለት አመት አልፎናል ከ18 አመት በኋላ 20 አመታችን ነው ማስበሪያ ብቃ ያድርሰን ያድርሰን ለወንኛው ይህንን ይመስላል ሁለተኛ ወራችን እንግዲህ የምዕራፍ ስድስት ክፍል አንድ የመጀመሪያዎቹ ወሬዎች እነዚህን ይመስሉ ነበረ አሁን ቀጣዩ ፕሮግራም እናልፍበት ቀጣዩ ፕሮግራማችን ደግሞ እንደተለመደው የሰሞኑ እንግዳ ነው የዛሬ እንግዳችን ደግሞ እንስት ነች የመጀመሪያውን ለሴት ስቅድሚ ያሰተናል እንግዳችን ከአዲስ አበባ ወደ አሜሪካ ኑሮ አንጠቅልላ ቤተሰቡ አንጠቅልላ ከመጣች ጥቂት ወራት ተቆጥረዋል እኛም በእረፍት በነበርንበት ሰዓት እንግዲህ ብዙ ፕሮግራሞችን ለእናንተ እያዘጋጀን ነበር ቅድም እንደነገርናችሁ ና በማል የሰራናት ናት በማል ሰራ እኛንም ስታሆን አሁን ሌላ ልብስ ለብሰናል እዛ ጋር ደግሞ ከሷ ጋር ስናወራ ሌላ ልብስ ና ማጂክ እያደረግን ሰሆን በረፍት ጊዜያችን እነዚህ እነዚህን እየሰራን ነበር የቆየ ነው አዎ በነገራችን ላይ ሳይመን ተመልካቾች በኢቤስ በተለይ በንጫወት ፕሮግራም ምንድን ነው ማድረግ ያለባቸው ምርትና አገልግሎታቸውን በሚገባ ማስተዋወቅ አለባቸው ለምን ተብሎ ቢጠየቅ ትዢ እንግዲህ ኢቤስ በመጀመሪያ ደረጃ ኢትዮጵያ ውስጥ በሚገኙ የትኛው ክልል እንደው ሳጠቅ ሺ ማለፉ ላይ ይከብዳል ምክንያቱም እያንዳንዱ ክልል ከጫፍ እስከ ጫፍ መልእክት ይልኩናል በፌስቡክ ፔጃችን እንዲሁም ደግሞ በመላው አለም እጅግ በጣም ይታያል ኢቤስ በተለይ እንጭወት ደግሞ እጅግ በጣም ይታይ ፕሮግራም ነው አሁን በተለይ ደግሞ ሮኩ ላይ እንግዲህ ተገጥሞ ሰዎች በተለያየ የዓለማችን ክፍል ላይ ሆነው ኢቤስን በቀላሉ የሚያዩበት የቴሌቪዥን ጣቢያ ነው እንግዲህ በተለያዩ ዘርፎች እንደሆነ ታቃላችሁ መም ስለ ቤስ ልናንት አልነግራችሁም ግን በዚህ ተወዳጅ ቴሌቪዥን ላይ ምርትና አገልግሎታችሁ እንድታስተዋውቁ እየጋበዝን አሁን በቀጣይ ወደ ከሰብለ ጋር ከሰብለ መዝሙር ጋር ወደ አድረግ ነው ቆይታ እንጋብዛቸዋለን

ممل على شو لهير تصافري لمال دون النساء يا الله تصدي سلاي <applause>

የሆነ እዚ ጋር ክሊፕ የተከፈተ ስለ እውነት ነው ሳብለ መዝሙር እንኳ እንደናመጣሽለን እንኳ እንደናቆያችን በጣም ደስ ብሎ ስላየንሽ እኔም ደስ ብሎኛል እዚህ ድረስ ጠርታችሁ ጋብዛችሁኝ በጣም አመሰግናለሁ ሌምቦ ወጣ ምርጥ ዘፈን ረጅም አመት ሆነ ሌምቦ ወጣ የዛሬ 20 ዓመት

ሶሪ እንግዲህ ግን አንቺ ነሽ ያለሽ አሁን ያገኘንሽ ዋንኛው የሚገር ነው የመጀመሪያ አሉ በዚህአሁን እንደዚህ አይነት ስራዎች በሲዲ አሉ ኦፍኮርስ አቃ ይሄኛው በሲዲ የለምሳይዲትንሽ ትንሽ ይሰራሉ ግን ያው ብዙ ሰው አሁን አይጠቀምባቸው እንዴት ነው ይሄ እንደዚህ አይነት ዘፈኖች እንግዲህ ያስፈልጉናል አ ለታሪክ መተላለፍ አለባቸው በአዲሱ ቴክኖሎጂ ወይ በፍላሽ ወይም በሲዲ የተቀመጡ ነገሮች አሉ አዎ ይሄኛውን አሰርቻለሁኝ እዛ አዋሳያለሁኝ አሁን ግን ያው አላስኩትኝም ዝም ብዬ ነው የመጣሁት ያው ድንገትም ስለሆነ ዋናው መኖሩ እኔ ወይስ ያው ታንኪዩ ሳይመን ስለመጣሁ ታችሁን ከዚህ ለኔ ስጦታት ስጥኛላችሁ ጠይቃችሁ ታችሁን ሰው ለኔ ስጦታ ወደ አሜሪካ ስላገኘነሽ መጀመሪያ በጣም ደስ ብሎናል እና አመጣጥ ሽም ትንሽ ለየት ያለ ታሪካ የሆነ አመጣጥ ነው እና የኢትዮጵያንብ ግማሹን ይዘሹናአሉ የመጣሸው ወደ አሜሪካ እስኪንገር እንዴት ው የመጣሸው ወደ አሜሪካ ሁ እንግዲህ እዚህ የመጣንበት ምክንያት የባለቤተ የእህት ሲስተር አስቴር አጥናፉ ትባላለች ሳኑ ዜነው የምትኖረው ባለቤቷ አቶ ተሸሞ ወልደ ገብርኤል እሷንች የጀመረችው ወይ ፕሮሰስ ና ሶስት አመት ነው የፈጀው ይሄ ፕሮሰስ የምን አይነት ፕሮሰስ ነው የቤተሰብ ፕሮሰስ አዎ የቤተሰብ እንድታመጣ ያው በጠየቀችው መሰረት ያው እኛ ቀርቷል ብለን ተስፋ ቆርጠን ነበረ ባለፈው አመት በ12 ተኛ አመት ላይ ማለት ነው ያው ይሄ ነገር እንደተሳካ ከዚህ ሁሉ ነገር ፕሮሰስ ተላከልን ዘንድሮ በ13 ተኛ አመታችን ያው መጣን ማለት ነው ባለቤቴ አቶ ከበደ አጥናፍ ይባላል ከልጆቼ ምክያስ ከበደ ዩኤል ከበደ ከኔጋር አራት ቆጠር ዲሲ የምትገኘው እህቴ ዘማሪ ገነት መዝሙር እኛ እሷ ጋ ነው ወደዚህ የመጣ ነው ሌሎቹ ደግሞ የእሷ እህቶች ልጆቿ ምናምን ደግሞ ወደ ሳኑ ዜ ሄደዋል በዚህ አጋጣሚ ችና የመጣችን እስከ ዛሬ ድረስ በሌላ እንትን እዚህ ልመጣ አልቻልኩም ነበረ በብዙ በተለያየ እርጉዞኜ ሰርግ ምናምን ሳደርግ የዛን እድሉ መጥቶልኝ ነበር ልጅ እያለው ገና ሌምቦን ሳልሰራ በዛ በዛ ምክንያት ያው እዚህ ሳልመጠቀርቼ ነበረ አሁን ግን በእሷ ምክንያት ነው የመጣሁት ና በዚህ አጋጣሚ እዚህ እንድንመጣ ላደረገችን ለሲስተር አስቴር አጥናፉና ለባለቤቷ ተሾመ ወልደ ገብርኤል ከነ ቤተሰቦቿ የከበረ ምስጋና ይናቀርባለሁ በዚህ አጋጣሚ ደግሞ እህቴን ዘማሪ ገነት መዝሙርን በጣም ነው ማመሰግናት እሷ የባለቤት እህት ብታመጣንም እዚህ ስንመጣ ደግሞ በጥሩ ሁኔታ ተቀብላል እስካሁን ላለው ሁኔታችን አራታችንንም ንም ባለቤቴንም በጥሩ ሁኔታ የተንከባከበችን ስለሆነ በዚህ አጋጣሚ በጣም አለው ገን ይወድሻለሁ ደርሰዋታልግዴዋነውግዴዋነውእና አሁን እንግዲህ ተመልካቾቻችንም እንደሚረዱት የመጣሹ ለኑሮ ነው ከነ ቤተሰብች ከነ ልጆች ነው የመጣሸው ያው ወደ ኢትዮጵያ እንግዲህ ትንሽ ቆቼ መሄድ አይቀርም ያ ዲላ ነው እኔ የተወለድኩት አው ዲላ ከተማ ውስጥ ሳይሆን ጪጩ የምትባል ገብርኤል ጭጩ ገብርኤል እየተባለ የሚጠራለ ከቁልቢ ቀጥሎ የሚጠራ ገብርኤል ነው እዛች ቦታ ላይ ነው እንዲም የተወለድኩት የሰላ0 ደቂቃ መንገድ ከዲላ ወረድ የምትል ያው ዲላ ነው ማለት ነው እዛች ተወልጄ እዛው ዲላ ነው ያደግ ነው ሀዋሳ ግን ከመጣሁ በጣም ረጅም አመት ነው ሀዋሳ ይኖርኩትኝ ዲላ በልጅነት ነው ሀሳ የመጣሁት ሁለቱ ሀገሮች ላይ ነው በደንብ በብዛት የኖርኩት እንግዲህ ደቡብ ሲባል ያው ሁሉንም ያካትተ ነው ዲላንም አዋሳንም ሁሉም የተለያዩትንም ያካትተ ነው ብዙ ብሔር ብሔረሰቦች አሉ እዛውም እና ቅድም ደግሞ መጀመሪያ ኔና ቲጂ ስንነሳ እንደተናገር ነው ክልልን ከማስተወቅ አልፎ ክልልን የማሳደግ ትልቅ ተጽዕኖ አላቸው ዘፈኖች አንቺ ደግሞ ከሁሉም የመጀመሪያ ነች ስፔሻ ለደቡብ ክልል ይህን የመሰለ አንቺ ሙዚቃ ብዙዎቹ እንዳሁኑ ሳይመጡ አንቺ ነች እና ዲላ የሸለሙች ነገር አለ ያን ዘንስእንታወቃችሁናንተሰምተናል ከና ጊዜ የተደበቀ ነገር የለም የተሸለምሹ ነገር አለ እና ምንድን ነው ዲላ ብቻ አዋሳኔ መሰል ገር ላይ ሳይሰጡኝም ወዩ ላይ ያል በነገራችን ላይ ሳይመን እሱ ላይ ለማከል ያህል በጣም ብዙ ድምጻያኖች ስለ ደቡብ ዘፍነዋል በራሱ ስለ ብሔር ብሔረሰቦች በብዛት መዘፈን የጀመረው ከደቡብ በኋላ ነው ደቡብ ሲጀመር ወደ 56 ብሔረሰቦች አሉ በጣም ሚዛን ያህል በጣም በርካታ ቋንቋዎች አሉ እና ባህሉ ተዝቆ አያልቅም እንደ አሁን እንደ ሌላው አማራ ክልል ብትሄድ ውስን ናቸው ባሉ ታቃቸዋለ የተወሰኑ ናቸው ደቡብ ግን በቃ ተዝልቆ ማያልቅ ግን በጣም ብዙ ሊዘፈንበት የሚችል ባህል ያለበት ሀገር ነው ና እዛ ስለዛ ቦታ ደግሞ በጣም ብዙ የምናውቃቸው የሚከበሩ ድምፅ ያነት ተጫውተውታል አንጋፋዎቹም ወጣቶችም ብዙዎቹ ደግሞ ልክ ዘፍኖ ሲጨምሩ መሬት እንዳለው ሳይ ምን ይሰጣቸው ነበር ከዛችን ጀምር ዲላ ብቻ ለምን እንዴ አዋሳስ መሀል ከተማ የሚለው እሺ በመጀመሪያ ደረጃ እኔ የዘፈንኩት ያው መሬት ይሰጠኛል ምናምን ነገር ሳይሆን የሀገር ፍቅር ስሜት ያው የተወለድኩበት ሀገሬ ስለሆነ ከዲላ ወዲያውኑ ነው በሙዚቃ ስራ ወንዶ ገነት የሚባል አካባቢ ተቀጥር ሄድኩ ና ከዛ ወደ አዋሳ ደግሞ መጣሁ ያው አልፍ የተወዳድሬ እና ሀዋሳ ረጅም ጊዜ ኖርኩኝ ቀድሞ የመጣልኝ ሲዳምኛው ነው እሱን አንድ አቶ ስለሽ ወርቅ የሚባለ የባህልና ቱሪዝም ውስጥ የሚሰራ አለ ጎንም ወገንም ዘመድነን እስቲ ስላለሁበት አካባቢ እኔ በጉዞ ላይ ያለሁኝ የሚያሳይ እስቲ ግጥም ስራለኝ አልኩት እና ዜማ ራሱ እኔ ማውጣት እንትን ስላለኝ ሌምቦ የምትለዋ ቃል ሶስቷ ፊደል ሌምቦ የፍቅር ተምሳሌት ማለት ነው ሌምቦ ማለት ሌምቦ ከዚህ በፊት የሲዳማ ብሔረሰቦች የሚጫወቱበት ሌምቦ የምትለዋ አጠራር የነሱ ነች ግን እሱ ግጥሙን ሰርቶ ሲያመጣልኝ እኔ ግጥሙን እያነበብኩ ነው ዜማ ምሰራው ራሴ ነው እና የሰራውት ከዛ የሰራው እያለ እዛ ሀዋሳ ምሽት ቤት ነበር የባሌ ቤተሰቦች ቤት እዛ ምሽት ቤት ሰራ ነበረ በወቅቱ ደግሞ በጣም ይወድድ እንትን ነበረ ግን ከዛ በፊት የረሳውት ነገር አለ ይሄንን ዘፈን እኔ ሳላወጣ በፊት እህቴ ጉዳይ በጣም አለቀ አርቲስት ነበረችና እሷ ዩኒክ ፓርክ ቢባል ቦታ ነበረ እኔ እዛ እየሰራው እያለ ልወልድ ወደ አዲስ አበባ ስመጣ እሷ ደግሞ በኔ ቦታ ተተክታ እዛ ትሰራ ነበር አይ ምሽት ና ብቻ የሚሰራበት ቦታ ነው በጣም ብዙ ህዝብ የሚመጣበት ቦታ ነው እዛ በአጋጣሚ ከአዲስ አበባ ነት አመራት ነብሶ ና ሞተው እዛ መጥተው ነበረ እሷን ጠየቋት አልዘፍንም ብላ ተከራክራ ነበር ይህቴ ነው ምናም ብላ ግድ የለም ዝፈኘ ዋላት በአየር ላይ በሬዲዮ ተዘፈነ ሲዘፈን በጣም ነው ሰው የወደደው አሁን የዘፈኑ ባለቤት ማን ነው እሷ ጋር ይሄዳሉ ወደ ደም ይመጣሉ ሌላም ደግሞ አንዲት ልጅ ነበረች ዝም ብላ ምዘፍ ነው በካሴት የወጣው ይሄ ሁሉ ከሆነ በኋላ ነው ይሄ ሁሉ ከሆነ በኋላ ነው በካሴት እና ለዚህ ዘፈን መውጣት ደግሞ ከኔም የበለጠ ያሳወቀችው እህቴ ነች

በጣም ቅራን የሆነ ኩስ ነበረ አሁን እንደው ወደ መዝሙሩ ስለ ዘማሪ ስለሆነች ነው እንጂ እንደው ምን ይለኛል ሰው ብላ ነው እንጂ መሬቱ ላይ ሼር ማድረግ ነበረ አደላ ወደ ማድረግ ነበረ አትሊስት ያዋሳው ላይ ሲሰጣት ያዋሳው አይ ሀዋሳ ከተማ በርግጥ ያው ብዙ ነገሮች ስፖንሰር ይሆኑም ያሰሩልኛል ምናምን በዚህ አጋጣሚ ለሀዋሳ ባህል ቱሪዝሞች ምስጋና ያቀርባለሁ ግን ያው ቦታ ምናምን አልተሰጠኝም በርግጥ ከሂደት ወደፊት አገኝ ይሆናል ምን ችግር የለው ከቦታው ላይ ሳንነሳ ግን ዲላ ላይ ሶስት መቶ ካርን ሰጠሽ እንዳናል አዎ ዲላ ላይ አንደኛ የተወለድኩበት ሀገር ነው ሁለተኛ ያው እኛ እዛ ስለተወለድን እነሱ እኛን የሚያዩት እንደ ነፍጠኛ ነው ቤተሰቦቻችን ያው ከዛ ብሄርእንትን ውስጥ ስለወጣን እና እኔ ደግሞ የዘፈንኩት የመጀመሪያው ዘፈን ይሄ ጌዲኦ ሳይሆን ከዛ በፊት ሌላ አፌቴን ቦጊስ ወደ የሚል ዘፈን አለ የሰራሁት አወኮይ ቀኑ ነጋ ማለት ነው በጌዲኛ እና ስለ ጌዲኦ ጭቆና ና ምዝመራ በአማርኛ እና በጌዲኛ የተሰራ ነው ስለዚህ ያንን በመስፈኔ በጣም ውስጣቸው ነው የገባው ነፍጠኛ ልጅ ሆና ስለኛ ነፃ መውጣት የዘፈነች ብለው በጣም ነው የሚያከብሩኝ የሚወዱኝ በጣም ወንድሞቼንም ቤተሰቦችን ሁሉ የሚያከብረ ናቸው ደግሞ እኛ እዛው እነሱ ውስጥ ተወለንባህሉ ነው የምንወደው እኛ ስለ ቤተሰቦቻችን አገር ምንም እናቀው ነገር የለም እኔ ደቡብ ነኝ አዲስ አባም ላይ የአማራ ልማት ማህበር ለብቻ ለ የደቡብ አለ እኔ ደቡብ ላይ ንምጋው ምክንያቱም የተወለድኩት ደቡብ ነውዛትክለ ኒዌይስ ግን በጣም እንዳልሹ ብዙ ቋንቋ ያለበት አገር ነው ብዙ ብዙ ደቡብ እንግዲህ በጣም በርካታ ቋንቋዎች አሉ ምን ያሎቹን ትናገር ያልሽ እኔ ሲዳምኛም እኮ በጣም ብዙ ገባ ብዬ መናገር አልችልም ግን በደንብ ሰማለሁ የጌዴዎን እንዲሁም ከሲዳምኛንትን ባለ ሁኔታ ነው ብዙም ማለት ነው አልልም ግን ያው እሰማለሁ መመለሱ መግባቢያዋን ብቻ ነው እንጂ መስማቱን እሰማለሁ ሁለቱንም ቋንቋዎች መናገሩን ግን በብዛት ብዙም ከሰላምታ ውጪ አልችልም ግን እሰማለሁ አማርኛ ነው ለነገሩ እዛ አንቻደግሽበት አካባቢ በደንብ የሚነገረው አማርኛ ነው አይ እኛ ለምሳሌ ዲላ ከተማ ከዚህ በፊት የጌዴዮ ብሔረሰብ ቢሆኑም በአሁኑ ሰአት ዲላ ከተማ ላይ ሲኖሩ የነበሩት አማራ ጉራጌ ስልጤ ሙስሌም ሁሉ የሁሉም ከተማ ነች ዲላ ከተማ ሁሉም የምትኖርባት ክልል ነች አሁንም አሉ ስለዚህ ብዙም ተጽዕኖ ያደርግም እና ለረጅም ጊዜ ደግሞ የኖርኩት ሀዋሳ ነው ሀዋሳም አማርኛ ሁሉ አይነት ተናጋሪ አለ እና እንዲሁም ሀዋሳ ከገባው ነው ሲዳምኛው መስማት የቻልኩት እና ላይ አሁን ሌምቦ አማርኛ ቅልቅል ነው እና እንደውም የሆነ ቃለመጠይቅ ደረጊ ምናየውኝ እኔ አማረኛውን እየቀላቀልኩ ምዘፍ ነው ያ ሌሎችም ቋንቋውን የማይችሉ ሰዎች የተበለጠ እንዲሰሙትና እንዲወዱት ለማድረግ ነው ስ ሰምች ይሻለሁእሱ ማድረጉ ሪፋመጀመሪያውንም ልጁን ስሰራ ያው ዜማው ግጥሙን ሲሰራልኝ ከአማርኛ ጋር ነው መቀላቅለው ያው እዛ ጋር ያሉት የብሔረሰቦቹንትን በብዛት ብሔረሰቡ ሙሉ ቢዘፈንላቸው ደስ ይላቸዋል ግን አሳምናቸዋለሁ ያው ትክክለኛ ነገር መስራት ነው የምፈልገው በደንብ ብሔረሰቡን ጠንቅቆ የሚያቅ ሰው ነው ሳንሱርድ ማስደርገው ስህተት እንዳይፈጠር ወደ አማርኛ የሚተረጉምልኝም አሁን ሌምቦንም የሰጠኝ አቶ ስለ ወርቅነ ነው አቶ ሰለሞን ደመቀ የሚባል ደሞ አለ ድመቅ ሲዳማ የሚል የሰራሁት አለ በክሊፕ እሱንም አቶ ሰለሞን ደመቀ ባህል ቱሪዝም የወሊ ማኪነት ባህል ቡድን መሪ ነበረ እሱን የሰጠኝ እንትን እያስደረግኩ ሳንሱርድ እያስደረግኩ ነው በብሔረሰቡ እንዳልሳሳት በጣም ተጠንቅቄ ነው ምሰራው ለዛና ሌምቦንም ይመስለኛል ሰው በብዛት የወደደው በአማርኛ ጭምር ስለሆነ ይመስለኛል ለምን ቋንቋውን ካልተረዳሽ ሙዚቃው ቢስብሽ ብዙ ምንትላት ቴሌቪዥን ላይ ተቀረጥሽ መድረክ ላይ ተቀረጥሽት እዚህ ይለኛል ክሊፕ የለም ሀይቅ ዳር እዛው ስመጣ ምሽት ቤት መተው ራሳቸው መጥተው ጠይቀው ነው እንዲሁም ይዘውኝ ሄደው የቀረጹኝ እና ሊስ ብዙ ቦታ መድረስ ችል ነበር ግን በዛን ሰዓት እኔ ሙዚቃ ብቻ ነው ማቀው እንጂ ጠለቅ ብዬ ችለው የለኝም ነበረ እና ለመቅረጽ እንኳን መጥተው ቤቴ ድረስ ነው የቀረጹኝ ከዛ በኋላ ነው በደንብ የታወቀ አሁን እውነቱን ለምናገር በተለይ በተለይ ኢንዶ ራሳችን ማሞገስ ካልሆነብን የኢቤስ ቴሌቪዥን ከተፈጠረ በኋላ ለዘፋኞች ትልቅ መድረክ ተከፍቷል በጣም አሁን አሁን ለዚህ ደግሞ ኢቤሶች በጣም መስከን አለበት በጣም የሚሰራው ክሊፕ ኢቭን ስቱዲዮ ውስጥ ነው የሚሰራው ክሊፖች እጅግ በጣም ደረጃቸውን እየጠበቁ የቴሌቪዥንን አንድ ስቴፕ ከፍ ያደረገ ነው ኢቤስ ቲቪ ይሄ ማይካር ነው ሁሉም ይሄ ተመለከቱ በተለይ ደግሞ አርቲስቶች ሁሉም የሚናገሩት ነው በተለይ ያጋጣሚ ስናገኛቸው አሁን ዘፋኝ እንደልቡ ዘፈን ዘፈን ብዙ ሰው ይሄ ነው ታቂዋለሽ አንቺ ያለሽበት ስለሆነ ዘፈን ዘፈኑም ራሱ ለህزب ማድረስ ራሱ ከባድ ነበር ጀምሮ በጣም አሁን ግን ያው ሁሉ ነገር አውራቷል በጣም በጣም ቀላል የሆነው ኢቤስ ቲቪ ላይ ትጂ ኢቤስ ቲቪ ሶስ ከ ኢቭን ኦው ቻለም ላይ ያሉ ሰዎች ክሊፖች ብቻ የሚያሳይ ዘፈኖች ብቻ ሙዚቃ ብቻ እና ይሄ በጣም ዘፈን ያስታውቃል ግን ባይገርማችሁ እኔ እስካሁን ለኢቤስ ምንም ሙዚቃ አልሰጠም ክሊፕ ግን እኔ በደቡብ ላይ ና በኢቲቪ ላይ ብቻ ነው ያለቀው ማለት መስጠት ይችላለሁ ግን አልሰጠሁም እስካሁን ያው በዛ ብቻ ነበር የሚታየው ማለት ነው እና ግን አድናቂ ነኝ ምክንያቱም በጣም ያው ስራ አሁን ከሰራቸው አልበሞች ብዙ ጊዜ ያው ብሔረሰቡን ብቻ የሚጫወት ስለሚመስለው ሰው ከሰርግ አቅም እንኳን ሰርግ የሰርግ ስራ ክፍለ ሀገር በጣም ነው የታወቁት በዛ እሰራሉ በጣም ከዚህ በፊት ቴም ሁሉ ነበረ ያው አሁን ዘማሪ ስለሆነች ነው ተውችው አብረ ነበር ብዙ ጊዜ እዛ የምንሰራው እና ሰዎች ራሳቸው ሰርግ የሚፈልጉኝ ምናልባት የሲዳማ ሰው ወይ ሌላ ብሔረሰብ ሰው ካገባ ያችን ዘፈን ብቻ እንዲዘፍንላቸው ነበር ሰርግ ላይ የሚጠሩኝ ና እኔ ደግሞ ሰርግ እንደምዘፍን አያቁም ጸጋ ሼቱ ራሱ አንድ የሆነ ሰርግ አሰርቶኝ አያቅም ነበረ ማለት አማርኛ እንዲሁም ብዙ ምጫወት አይመስለው ነበረ ከዛ እነታደለ እንትና ሁሉ ምንም አይመስላቸው የሆነ እንትን ላይ ደረጃና ጥራት ሰርግም ላይ ተገናኝትን ጸጋ ሲያሰራኝ ሲዘፍን ገርመው በቃ አንቺ ተፈጠርሽ እኮ ለአማርኛ ነው እንዴት ነው ሰብለ እሱንም አካቺ እንጂ ምናምን ግን እንሰራለሁ ግን ያው እኔ በምዘፍን ሰዓት የመጀመሪያዊ ብሔረሰብ ዘፋኝ እኔና አንድ እኛ ሀገር አዱኛ የሚባል አለ ዘፋኝ ያው ብዙም እንትን አላለም የኔ ሌምቦ ቀደም ብሎ ስለተቀረጸ በዛ እኔ ነበርኩ እንትን ያልኩትኝ የመጀመሪያዋ ዘፋኝ በመሆኔ ኩራትም ይሰማኛል ከዛ በኋላ ብዙ የብሔረሰብ ሰብ መጥተዋልእና አማርኛው የተሸፈነ ነው ያው ግን ወደ አልበሞቿ ከመሄዳችን በፍት ሳይመን አንዴ ረፍትና ድርግና እንመለስ ከዛ ስንመለስ እንዳልኩ ከአልበሞቿ ንጀምራለንና የአማርኛ ዘፈኖችንም ስለሱም እናወራለን ከሀፍታ ቆይታአላጠብቅም ተመልሰናል እንግዲህ ከቆይታችን ተመልካቾቻችን እየተዝናናችሁ እንደሆነ ተስፋ እናረጋለን አቤት። አቤት ስላልበሞች ልናወራ ነው እንግዲህ ያንቺ አልበሞች ብዙዎቹ አማርኛ ዘፈን ያላቸው ኦሮሚኛም አለሽ ጎንደር አለ ግን ሁለት አልበሞች ስሰሪ ወሎም አለ ሁለት አልበሞች ስሰሪ ግን በጣም ነጥሮ ወጣው የሲዳመኛው ዘፈን ነው ምንድን ነው ምክንያቱ ምንድን ነው ሌሎች ውስጥ ለምንድን ነው በደንብ ያልወጡት የሚለውን እስቲ ጨምረሽ ምክንያቱም ይመስለኝ መጀመሪያ ላይ ያው በሌምቦ አራት ሆነ ነው ሌምቦ እንዲሁም ከአራቱ ሁሉ ዘፈን ሌምቦ ነበር ያየለው በዛ ምክንያት የመጀመሪያም የብሔረሰብ ዘፋኝ ስለሆንኩኝ በወቅቱ ሌላ የብሄረሰብ ዘፋኝ የለም ነበረ በዛ ምክንያት ዘፈኑም ቆንጆ ስለነበረ በወቅቱ ወጣ እና እሱ ይመስለኛል ከዛ ቀጥሎ ደግሞ ሌላ አንድ አልበም ሰርቼ ነበረ እሱንም ስኑና የሚል የሲዳማ ብሄረሰብ ዘፈን ነበረ አሁንም እዛ እስከምደርስ ድረስ ከሰባት አመት በኋላ ነው የሰራሁት እንዲሁም ገነት ናት እዚ ሲዲውን የሰራችልኝ በአጠቃላይ ስፖንሰር ሆና የሰራች እሷነች የሰራችልኝ የነበረው እና ሲዲው እዚህ ነው የታተመው ትንሹ ደግሞ እዛ ነው የታተመው አምባሰል ሙዚቃ ቤት ያከፋፈል በግል ነው የሰራ ነው እሱም ጋር ሌላ የሲዳምኛ ብሔረሰብ በጣም የተወደደ ነበር ከሌምቦ የበለጠ እንዲሁም ስኑና የሚል የሲዳማ ስለፊቼ ጨንበላላቸው ምናምን የሚያወራ ነው እና በዛ ስለታወቅኩኝ አማርኛውን ወደ ስድስት ምናምን ነው ኢትዮጵያ ቴሌቪዥን አቶ አበበ ነበሩ ይዛኔ እሳቸው ከአንድ ዘፈን በላይ አይፈቀድም ነበር በጣም በቃ ስለወደዱት ስድስት ሰባት ተቀርጿል በጣም ይተላለፍ ነበር አማርኛውም ጭምር ያው የዛኔ ክሊፕ ስለሌለ ሲዳብኛውን ብሔረሰቡን ምናምን እያደረጉ ሌላ ሌላውን እየተዉት መጡ ማሳየት ማለት ነው በዛ ይመስለኛል እና አሁንም ያወጣውት ስራ ላይ በብዛት እሱ ነው አንድ ሁለት ዘፈን ነው እስቲ ጎንደሩን አስታውሽ ነስ የጎንደር መጀመሪያ ከዚያ ኦሮምኛውን ታስታውሽ ናለች በጾም በጸሎት ሱባኤ በአርባ አራት ደብር ጉባኤ ማተ በላት በቀልሰር ከብነቱ ቦታ ጎንደር በዞም በጸሎት ሱባኤ በአባአራት ብር ጉባኤ ማተ በቀልሰር ከብነቱ ቦታ ጎንደር አይበቃም ድምፃ ለነገሩ ለማንኛውም ቋንቋ መሆን የሚችል ቆንጆ ድምፅ ነው ያለሽኦሮኛው ተሰማልከነኳይቀር

ማል ማለኮ ያኒኬነ ተባሴ ሱማነዳ ኦሌቡላ የማኖብሴ እያለ ይቀጥላልሞበጣም ሰበኝ ሁቆንጆክሊ አልተሰራለትም አሁን እዚ ጥሩ ነገር ለመስራት አስቤ ያለው ለሚወዱኝና ለሚያከብሩኝ የብሔረሰብችም ሆነ ለማንኛውም አፍቃሪዎች አዝናቄዎች ሁሉ በአዲስ መልክ ደግሞ ትንሽ ጠፋን ብያለሁኝ ያው ቃል ገባለሁ እግ ከዲሲ ይለቀቅላቸውበነገራችን ላይ ይሄ የመጀመሪያው ኮሌክሽን ነው ሌምቦ ያለበት አራቱ ናቸው ድምጽያኖች ሰራችሁት ነው እንደ መጀመሪያ ያል በምንቁጠረው ይሄ ነ ይሄ መጀመሪያ ነው ከዛ ስንት አልበምነው ከዛ በኋላ ሁለት ስ ገጤታቸውሁለኛውእኳ ንሽዜ0ሁ06 አሁን ያው የዛኔ ሙዚቃ ቤቶች ብቻ ድምጽ አጣርተው ጥሩ ድምፅ ሲሆን ምናምን ወስደው የሚሰሩት ነገር ስለሆነ ሙዚቃ ቤቱ ከፍሎኝ የሰራሁት ነው ይሄኛው እሱ ነው የሚሻለው ብዬ ገምታለሁ ከዛ ሁለተኛው ስራ እንዳልኩሽ እህቴናት ሙሉ ለሙሉ

ከብዙ ድምፅ ያኖች ጋር ያወጡበት ጊዜ ላይ አብሮ ስለነበር ብዙ የመሰማት እድሉ አልነበረውም ያልሽ ነበር ቅድም አዎ ሁለት ሺ ስድስት ሁለት ሺ አምስት ነበረ ፖስተሩ ምናምን የተሰራው መጨረሻ ላይ እና በጣም ችግር የበዛበት ሰአት ነበር እና እና አበባ ካወጡ በኋላ የዛም ሰአት ልክ ቅዳሜ ለት ነው የአመልማልም ወይም የተለቀቀው ከእሷ በፊት የአስቴር አንድ ሳምንት ምናምን ማአት ናቸው ብቻ ወደ ስምንት ነበሩ ያው ከትላልቅ አርቲስቶች ጋርም ነበረ ፕላስ ደግሞ የሚያከፋፍልልኝ ሰው ራሱ በመከራ ነው የተገኘው ለእኔ ብቻ ያው ለናስቴር የራሳቸው እንትናላቸው ለእኛ ለተወሰኑ አስቴር የምትባል ደግሞ ሌላ ዘፋኛለች እሺ ብዬ ምናምን የምትለዋ ዘፋኝ እሷና እኔን አንድ ሰው ነው ያከፋፈለልን የፍሉት ሙዚቃ ቤት ባለቤት በዚህ አጋጣሚ እንዲሁም አመሰግነዋለሁ በጣም ምክንያቱም በዛን ሰዓት ምታየው ሰርተሽ ለፍተሽ እንትን ያልሽውድ ሰው እንዲሰማልሽ ነው በበኩ ላይ ብር ለማግኘት ሳይሆን ሰው እንዲሰማልኝ ነበረ ገንዘቡእና በብዛት ያው በስፖንሰር ስለሰራው ምንም እንትን አላለኝም ግን እኔ ብቻይን ሆነ ብሆን ኖሮ የሰራሁት ያው ኪሳራ ነው

ጠፋሹ ይመስለኛል ክለብ በጣም ረጅም ጊዜ ተሰሪ ነበር ግን አልበም ሁለት አላነሰን አዎ መጀመሪያ ላይ አዲስ አበባ እንደመጣሁኝ እንዲሁም መጀመሪያ የሰራሁት እንትን ነው ማነ በየትያትር ቤቱ ምናምን ነው ክለብ ላይ አልገባም እንዲሁም ይገርምሻል እኔ ልጆኝ በዛ ንሳ ስራ ከኔ ይበልጥ ደግሞ እህቴ በጣም ልጅ ነበረች ነበረችገ ክለብ እንድገባ እንዲሁም ያደረገችኝ እሷናት ቀድማ ከእኔ በፊት አዲስ አበባ መታ የሆነ ቤት ድምጿን ወዶ ትጫወት ነበረ ግን ለአጭር ጊዜ ነው ከዛ ብሔራዊ ትያትር የሆነ የምታቀው ሰው ነበረ እዛ እንዲሄድ እዛ ሄደሽ እነሱን አገኛቸዋለችኝ ና እዛ ሄጅ ያገኘኋቸው ዘመናዊ ክፍል ተወዳድር ያለፍኩኝ ተቀጥረሻለ ብሔራዊ ቲያትር አልተቀጠርኩም ግን ያው ሰማኒያ ሶስት ዓመተ ምረት ነው ብዙ እየገና እንደሞተች በብዙ እየዘፈን ነው እና በእናሰፉ ደባልቅ ዘፈን ገና እናሰፉ ካሴት አውጥተው የታወቁበት ሁለተኛ ነው ምናምን አንደኛ ካሴቷን ያወጣችበት የእሷን ያሰፉን ንትናን ነ የሽመቤትን ምናምን ገና እንደወጣ ብዙዬ ዬ እንደሞት ነበር የእሷም ተወዳደር ያልፌ ዘጠኝ መድረክ ሰርቻለሁ ብሄራዊ እዛ እንደሰራሁኝ ያው እዛ ቦታ ላይ ሊቀጥሩኝ ጠይቀው ነበር ግን ያው አንዳንድ ሰዎች አንቺ አሁን ገና ልጅ ስለሆን እዚሁ እንትን ከምት በየቦታው ሌላ ሌላ ቦታ እንትን ብታድጊ ጥሩ ነው ብለው ሲመክሩኝ እኔም የልጅነት ያው ምሽት ቤት ነበር ያው ጥሩ ነበር በዛን ሰዓት ምሽት ቤት በፍቅር የሚሰራበት ነበረ እንዳሁኑ ሳይሆን ና እዛ ላይ ነው በብዛት እንትን ያልኩት ለናኝ ምን አንቺ ራሱ ነበርሻል ክለብ ሬስቶራንት እና እንደ ክለብ አዎ ሳ ላይ የባለ ቤት የቤት ሰቦች ቤት ነበረ እና እዛ ሬስቶራንት ነበረ እዛ ከፈትኩኝ ይሄ ሌምቦ ገና እንደወጣ ነው ከዛ በፊት ቶታል ሬስቶራንት ሰርቼ ነበር እዛ ሐዋሳ ኃይለ ጋሽ ቤት ይባልበት ከዛ ወደ ራሴ በጣም ካዲስ አበባ ድረስ ሊምቦን እንትን ለማለት በቃ መንገድ በጣም በጣም ይመጣል ሰው በጣም እና የዛኔ ግን እኔ ብዙ ብዙ ካሴት ማውጣት ችል ነበረ በቃ እኔ ዝም ብዬ እዛ ቁጭ ብዬ ብቻ በየምሽት ቤቱ በየምናምኑ በየሰርጉ በየምናምኑ መስራት ነው እንጂ ዳዲስ አበባ መጥቼ ራሴን እንትን ለማለት አልሞከርኩም ነበረ ግን አንድ ነገር ምናምናለ መስለች ቲጂ አሮን እናንተ ከተቀበላችሁት ሌምቦን ያወጣች ሰዓት በጣም የኢትዮጵያ ህዝብ አዋቆሻል በደም ፌመስ ነሽ ዛኔ ክልሉም ላይ ሆን ኢትዮጵያ ምዝብ እና ሌላ ዘፈን ባታወጭም ግን ያችኛዋ ነገር ያች መታወቀው በደብ ኤክስፖሩ እዛ ጋር ሬስቶራንት ስትከፍቺ በደንብ ተጠቅመሽበታል ብያምናለሁ ሰው ከኢትዮጵያ ድረስ እንዴሰብለውጭ አገር ስላለ ነው አትፍረእና ከአዲስ አበባ ድረስ ከሌላም ክልል በቃ የሰብለ ቤት ሌምቦ ተብሎ ፌመስ ሆነች ጥሩ ሰርተሽበታል ማለት ነው እና ነጠላ ሌላ ዘፈኖች ክሊፖችን ሰሪም እዛ ጋ ግን አንድ ጥሩ ነገር ተጠቅመሽበታል ማለት ነው በጣም ተጠቅሜበታለሁ በዘፈን የመጣ ብር አይበረክትም እንጂ እች ዳርዳርታ ወደ መዝሙር አሁን እኔ እንደሁም አንድ የሰማሁት ነገር አለ አዋሳ አዋሳ እንግዲህ ሲዘፈን ዳንስ አላረል የው ላይ ተዳንሱ እና ሙሽራ በብዛት እንግዲህ ሙሽሮች ኮስተር ብላ የሚቀመጡት

በእርግጥ እኛ ስንዘፍን ሙሽሮች ተነስተው ከድሮ ጀምሮ ይጫወታሉ ሴቷም ከባሏ ጋር ተነስታ እኛን ጋብዛቸዋለን በቤተ ዘመዱ በሙሽሪት ና ሙሽራች ወታቸው እንደተጫወቱ ስንል ይጫወታሉ ያወው አሁንም እንደዛው ነው ዳንሱ የሁለተኛ ሪትሙ እንትን ስለሆነ ነው ደስ ስለሚል ለቀቅ ያደረጋል ፈታናርከየት እንዳይመጡ ማታቂም እና በደንብ የባህሉ ስለሆነ ከዚህም ከዛም መጥቶ አካባቢ በጣም ነው ደስ የሚለው ደስ ያደም ቃል ዳንስ በጣም ነው ደስ የሚለው ደግሞ እኮ አይታ ከሆነ እዚያ አንዶ በሌላው አለም ላይ ያሉ ዘፋኞች እኮ እንዶ አንድ አንዴ ከዛ ሁሉ ኮብ የሚያደርጉ አይመስልም አፍሪካ ሙዚቃ ጋር ይገናኛል ጋር ጋር ይገናኛል ሀገር ደግሞ ኢትስ ዲፈረንት የደቡብ የተለየ ነው ቢሆን ሴ መጣቻት እንጂ ወለ ሲንግል ደስ ይላል አንድ ዘፈኑሽ እና ያዩኝ ክሊፕ ሰርተሽለታል ስለ ሲዳማዋ ንግስት ፎራ የዘፈኑሽ ዘፈን እንትን አለኝ ሳበኝ ኖርማሊ ዘፈኑ መልክቱ ዋናው በቃ ስለ ሴቶች የበላይነት እንኳን ሳይሆን የሴቶች መብት የበለጠ ጎልቶ እንዲታይ የሚል ነገር ነው አይደል አዎ ፉራ ንግስት ናት እና ስለ ፉራ ብዙ ሰዎች መጽሐፍ ደርሰዋል ከደረሱት መካከል መጽሐፉን በእርግጥ አላነበብኩትም ሌምቦል የደረሰልኝ ግዴ ያ የሚለውን በአጠቃላይ ብሔረሰቡን ምሰራውን የደረሰልኝ አቶ ስለሺወርቅነ የባህልና ቱሪዝም ውስጥ ነው የሚሰራው በአማርኛ እንትን የተመረቀ ነው እና በጣም ጉብዝ ደራሲ ነው እሱም ጽፏል ስለ ፎራ ሌሎችም ሰዎች ጽፈዋል እና እኔ ግን የሰራሁት ያው እነሱን ሳንሱርድ እንዲያደረጉልኝ ጠይቄ ነው ስፖንሰር ያደረጉኝም እነሱ ናቸው እና የሲዳማ ንግስት የተባለችው ስለ ሴቶች መብት የታገለችበትን በመስማት እስቲ ስለ ሴቶች መብት እንትን ከሆነ እኔ ይህንን ነገር ለዛ ልበል ብዬ ሰራ ብቻ ላለ ለመስራት ከአስኔ ዙምባራ ጋራ አስናቀ ዙምባራ የሚዘፍ ነው ጋራ እሱ የመጀመሪያውን ፓርቲ ይገባል ያው እሱን ሰሪቻለቆንጆ ዘፈንብዙ ሰው አያቅም ከሆነ በዘፈኑ የተወሰነ ነገር ስለ ንግስት ብዙ ጊዜ ታይቷል ነገር በጣም ጥሩ ነው ቲጂ ትንሽ ቆይታ እሺ ተመልካቾቻችን እንግዲህ የዛሬው ቆይታችን ከአርቲስት ሰብለ መዝሙር ጋር ነው ይወደዳችሁት እንደሆነ ተስፋ እናደርጋለን አሁን ወደ መጨረሻ ቆይታችን መተናል ስለ አዋሳ አዋሳን ይሄጂ ነበር አንዴ የሆነች አንድ ድራማ ሰርች ቤቶች ድራማ ላይ ሰርች ገና ገና ብቅ እንዳልኩኝ ነውና ሰው ከመቼው እንዳወቀኝ ና አዋሳ ሄደን ለአጋጣሚ አጋጣሚ እንዲ ነው ና አሳ ፍሬ አሳ በለው ፊሌቶች ፊሌቶ ይሻልል ጥሬ ይሻልል ከ ብዬ ደግሞ ሊያስከፍ ነው ብያለ ይሄ ለቤቶች ነው በነጻ እና ደስ የሚል የሰው እንክብካቤ የሰው ፍቅር በብዛትኛ ስለ ድሬዳም ስለ መቀሌ ማውረተናል ግን አዋሳም የተለየ ህዝብ ነው ያለ በጣም የታወቀ ደግ የዋ ህዝብ ና ሰው ቀራሚ ናቸው እና ስላንችም በጣም ስላንችም ስንሰማ በጣም የዋህ ናት አሉ እና አዋሳ ከማደግ ስ የገናኛል ወይስ የተፈጥሮ ነው ይሄ ነገር የዋህነት በአጠቃላይ ደቡቦችም ሁሉም የዋሆች ናቸው እንግዲህ እኔ ያው ደቡብ ላይ ስለሆነ ያው የራሴ ያደኩበት ነው እና ደቡብ የዋህ ነው እንብላ ንጠጣ ነው ልክ ያው ሲወራ እንደምሰማው የሀረር ልጅ ባልሆንም እንደ ሀረር እንደዝር ልጆች ማለት ነው እና እንግዳ ተቀባይ ነው የደቡብ ሰው እና በጣም ለሁሉም ሰው ከላይ እዚህ የተወለደች ናት እንዲሁም ከተወለዱት የበለጠ ከውጭ የሚመጡትን ነው የሚያስተናግዱት የዲላም የጌዶ ብሔረሰቦችም የሲዳማም በአጠቃላይ ሁሉም ያው ቅልቅል ናቸው ሁሉም ብሔረሰብ ያለበት ስለሆነ በጣም ቆንጆ ነው ሀዋሳም ሆነ ዲላ በጣም እንግዳ ተቀባይ ነው ሰው አክባሪ ነው ስለዚህ የሀዋሳ ስለ ስለጠጣው ነው የዋህነት ይያልች እውነት ነው ይሄ ኮ ሙሉም የኢትዮጵያ ህዝቡ ሙሉ የሚያውቀው ነው ሀዋሳ የምትለየው በልምላሚሆንና በደግነት ጽዳት

በያገሩ ዳርፍ ነበር አይ በጣም ምርጥ ህዝብ ነው ያለው በቃ መግለጽ ከመማት ይችላል ደግነት ያለው ህዝብ ነው በጣም ወለላይ ሳደሙ ብቻ ሄጂ

ማንኛውም የምትኖረው ገነት መዝሙር ድሮ ዘፈን ዘፍን ነበር እንደም ለረጅም ጊዜ ክለብም የተለያዩ የአንችን ዘፍን እየጨመረች ማለት ዘፍ ነበር አሁን ዘማሪ ሆናለች የመዝሙር ካሴትም አውጥታለች የኦርቶዶክስ መዝሙር ማለት ነው እና የእሷንም ድምፅ ስናይ አንችንም ሌላም እንግዲህ ካለ አናቅም ቤት ውስጥ በቤተሰብ የተላለፈ ነገር ነው ድምፃዊነት ብቻ የተላለፈ ነው ሳይሆን ከቤተሰብ ነው የተወረሰ ነገር እና እንደዛ ይመስለኛል ያ እኔና እሷ ወጣን እንጂ በፊት በታዳጊ ኪነት እሷ እንዲሁም በጣም ልጅ ስለሆነች በግድ ነው በቃ ስፍን እንትን ያለው እኛ ከፍተኛ ኪነት ስንሰራ እሷ በጣም በታዳጊ ነው የምትሰራ የነበረው እና ትፈራለች መስፈል ቆንጆ ድምፅ እያላት በቃ አትዘፍንም ስለምትፈራ ልጅም ስለሆነች እና ትልቁ ወንድሜ አልሞሪካን ይጫወት ነበር ድሮ ጊዜ ማለት ነው ትልቁ ወንድማችን አንዱ ደግሞ ክራር ይጫወት ነበር ድምፁን በጣም ቆንጆ ነው ነው አይን በተለይ የፍሬምን በጣም ጉበዝነ አዳነ መዝሙር ይባላል ግን ያው ይፈራል መስፈን ያው መምህር ነው እኔ ና እሷ ብቻ ነበር እኔ ቀጠል ነው እና እህቴ ፍቅር ተመዝሙር ነው የታላቃለች እሷም በድምፃዊነት ወንዶገነት እንዳለ ቤተሰቡ ነው ስጋ ፋብሪካ ውስጥ ተቀጥረን እንሰራ ነበር በድምፃዊነት ብቻ ከዛ ያውድምፃዊነትም ተወዛዋዥ ሁሉ ነበርኩ እኔ በጣም ቀጭን ነበርኩ ዛ ሁለገብ ነበር ምሰራ እሷም እኔም ከዛ እሷም አቆመች እኔና ገነት ብቻ ቀጠልን ገነትም አሁን አቁማ ጥሩ መዝሙር አውጥታለች በዚህ አጋጣሚ እንግዲህ ለሚወዳት ና ለሚያከብራት ሰው ጥሩ መዝሙር ስለዘመረች መዝሙሯን እያዳመጣችሁ እንድትደግፏ ትላለሁ አመሰግናለሁ በጣም የሚገርመው ገነት ገነት ሰብለ መዝሙር ገነት መዝሙር ፍቅርተ መዝሙር አልሽ ፍሳ መዝሙር እና ስማችሁን ስሚ መዝሙር መዝሙር ግን ስምን መላክ ያወጣል የሚባለው ገነት መዝሙር መዘመር ጀምራለች አይ ስምን መላክ ያወጣል የሚባለው ወደ መጨረሻ የሚሆን ገነት ጋር አሉ ይሄ አሶበት ይመስላል አሶበት አሁን ሀሳብ ምን አሁን ቅድም እንዳልሽ ሆነ ሀሳብ አለሽ አሁን እንግዲህ አዳዲስ ክሊፖችን የመስራት አቀናዋሪዎች እዚህ አሉ እንደነሄኖክ መጀመሪያ ግን አሁን ያሰማችሁን የጎንደሩን ና የኦሮምኛውን ብዙ ጊዜ የለፋሁበትን ስራ ነው እና እሱ ስራ ደግሞ በጣም የሰሙት ሰዎች በጣም ወደውታል ያው ብዙ ባይሸጥም እና ክሊፕ ቢሰራ ኖሮ ደግሞ የበለጠ ይታወቅ ነበር እሱ ነው መጀመሪያ ክሊፕ መስራት አስቤ ያለው ያው ጎን ለጎን ከዛ ጋር ደግሞ ሌላ ጥሩ ነገሮችን መስራት ፈልጋለሁ አዲስ አርቲስቶች አሉ አሁን የምትቸገር አይመስለኝም ዜማም ግጥምም ሁሉ ሄኖክም ጉብዝ ነው ሰው አለ አሁን አንቺ እዚህ ከመጣሽ በኋላ እንግዲ አንዱ ሀትሽን በሞት አጥሻል ከጥቂት ወራቶች በፊት እስቲ ስለሱ ትንሽ ነገር ንበል እንግዲህ ያው እኔ ከመጣሁኝ በኋላ እኔ ከመምጣቴ በፊት ትንሽ ድንበር እንዲህ ለሞት ምናምን የሚያበቃ ነገር ያላት አልነበረም ለካይ ውስጥ ለውስጥ በጣም ጎርቷታል እንግዲህ እና ብርድ ነበረባት ትንሽ ደሟን በጣም አንሶ ነበረ ለካ ሀይለኛ ጨጓራም ነበረባት እንዴ በጣም ሲ ጥላት ነው በቃ ወደ ሆስፒታል ሄደችው እና እዚህ ማማት አካባቢ ሁሉ ለማማት አካባቢ ነበር በጣም እንዲሁም የታመመችው ፈርሰ ነበረ በጾሙ ውስጥ ያው ጾሙ ከተፈታ በኋላ ነው እንግዲህ ያረፈችው በቃ እኔ እስካሁን ድረስ አላመንኩኝም በጣም ያው እዛም ለትንሽ ነው የመጣሁትና እና በጣም እንትን አለኝ እና የገነት ታላቅ የኔታናሽ ነበደግሞ በዛ ላይ በጣም ወዳት እህቴ ነው ስለሆነች በዚህ አጋጣሚ ስለ እሷ በጣም ሀይለኛ ፍቅር ስላለኝ በዚህ በአልበም ላይ የቤተሰብ እኛ ከዛ ከወጣን በኋላ ቤተሰቦቻችን በጣም በልጅነታችን ነው የሞቱት እና እርስ በርስ ሆነ ያደግ ነው እና እሷ የቤተሰቡ አውራናት ማለት ይችላለሁ እና እሷ ክፍል ሀገር ዲላ ላይ ሆና ወንድሞቼ ከየ አቅጣጫው ሲመጡ ከዛም ከዛም ሲመጡ ሁሉም ሰው እንግዳ ተቀባይ ነበረች እና ስሟ ሳራ ነው ለእሷ ማስታወሻ ቀደም ብዬ ገርምሻል ሳርዬ የሚል ዜማ እዚህ አልበም ውስጥ እንዲሁም ተካቷል እና ይሄን ያህል ነው መውዳት የነበረው ግን ምንም ማድረግ አይቻልም ከእግዚአብሔር ከመጣ አዎ ምንም ማድረግ አይቻልም ትንሽ በውጭ ሀገር እየኖሩ ሀዘን ከባድ ነው በጣም ይከብዳል እንግዲህ ግን ምንም ማድረግ አይቻልም እግዚአብሔር የፈቀደው ነው የሚሆነው ፍሷን ይማርሷንም ለቤተሰባቸውን መጽናናት ይስጣቸው አሜን እናመሰግናለን እግዚአብሔር ያጽናሽ ሰብ ላንቺንም መላ ቤተሰቦችንም ከባድ ነው እዚህ ስፔሻ እዚህ ከመጣሽ በኋላ መሆኑ ይህን ነገር የሰማሽ ያሳዝናል እግዚአብሔር ያጽናችሁ ከዛ ውጭ ሰብለ ጥሩ ቆይታን ያደረግ ነው በጣም ደስ ብሎናልኛም ተመልካቾቻችንም ደስ እንዳላቸው ጊዜ ውስጥ እናንተን አግኝቼ ያው ስለጋበዛችሁኝ በጣም አመሰግናቸዋለሁ በፊትም አዝናቂያችሁ ነበርኩኝ እዚች ቦታ ላይ ከዚህ በፊት በጣም ፋሲል ዝን በጣም ወደዋለው አብረን ካራማራ እንሰራ ነበር እና እኔና ፋሲል ፊተኞች ኋላ ኋለኞች ፊት ይሆናል ባይሻርም ቃሉ እያለ መልካሙ ዘፍነዋል እና ያንን ብዙ ጊዜ እንለው ነበረ እና በሆነ ምክንያት በዚህም በዛም ብቻ ይሁን እኔም በራሴ ምክንያት እሱም ምን እዚህ ጋር አልደረስንም ነበረ ልክ እሱ የምትጠይቁት ቀን ፋሲል ስጠየቅ የደስታ እኔ ያልቅሻለሁ ለምን ፋሲል ቀድሞ መምጣት ያለበት ልጅ ነበረ እና ጎበዘፋይ ነበረ እና በቃ እንግዲህ ፋሲል እዚህ ጋር ስለተጠየቀ እኔም አንድ ቀን መሄድ አይቀርም እዚሽ ቦታ ብዬ ነበረ እኛም በጣም ደስተኞች ነን አንቺን ስላገኘነች በእውነት ከልባችን በአዲስ ስራ ደግሞ እንገናኛለን እንግዲህመሰግኙ ሰው ካለ በዚህ አጋጣሚ ማመስገን የምፈልገው እንዳልኩ መጀመሪያ እዚህ ሀገር ለዚህ ላበቃችኝ ስሟን ስማን ጥቅሻለው ለባለቤት እህት ለሲስተር አስቴር አጥናፉ ለባለቤቷ ለአቶ ተሸሞልደ ገብርኤል ከነ ቤተሰቡ ለእህቴ ለዘማሪ ገነት መዝሙር እና ለልጇ ለሜሪያም ፋንታውን በጣም አመሰግናለሁኝ በተጨማሪ ለባለቤቴ ለአቶ ከበደ አጥናፉ ና ለልጆቼ እንዲሁም በጣም ለምወዳቸው እህቶቼ ና ወንድሞቼ በተጨማሪ እስከዛሬ ድረስ በምዘፍንበት ሰአት ላይ በጣም ይተባበሩኝ በጣም መወዳት ጓደኛ ለሁሉ ነገር የምትሆንልኝ ወይዘሮ ትግስት መንገሻ ከነ ቤተሰቦቿ ወይዘሮ ገነት ሳፎ ከነ ቤተሰቦቿን እስከ ዛሬ ድረስ በምሰራው ስራ ላይ ግጥም የሚተባበረኝ ብዙም ሳያስከፍለኝ ሌምቦን ሁሉ ይሰራለኝ አቶ ስለሽ ወርቅ ነህን እንዲሁም አቶ ሰለሞ ደመቀን ብዙ ስራዎች አንድ ሶስት ስራዎች አሁን ያልወጡ ሰርቶልኛል ድመቂ ሲዳማ የሚልም ሰርቶልኛል ክሊፑ አለ ገና ያው በንትን ላይ ያሉ አለም ገና ነው እና እነሱ እነሱ ብዙ ናቸው እነ ጓደኞቼን እናስረስን ኪቦርዲስት አስረስ እንዳለ በጣም የረዳኝ ነው በጣም እነሱን አመሰግናቸዋለሁ በዚህ አጋጣሚ ምስጋናች ደርሷል እንግዲህ እናንተንም በጣም አመሰግናቸኋለሁ ሰብለ ከሰብለጋ ያደረገነውን ቆይታ እንደ እንደተመልካስ ቁጭ ብለን አየ ነው ጣምለራሳችንን አያነውጥሩ ነበር ቆንጆ ጨዋታን ያደረግ ነው ሰብለ በጣም ተጫዋች ነች ተጫዋች ነች ይላል እንግዲህ ብዙዎች ተመልካቾች እንደወደዳቸው ተስፋ እናደርጋለን እንግዲህ ቀደም ሲል መግቢያችን ላይ እንደነገርናቸው በንጮት በአዲሱ ምዕራፍ ፕሮግራማችን ላይ አንድ ለየት ያለ ፕሮግራም አለ እሱ ምንድን ነው ሳይመ እንግዲህ ንጮትን ለሚመለከቱ ተመልካቾቻችን ከድሮ ጀምሮ ሲመለከቱ የነበሩ ያልሸለምናቸው ናቸው ብዙ ተመልካቾች አሉ እንግዲህ እነዚህን ተመልካቾቻችንን አሁንም ፕሮግራማችን በደንብ እንዲያዩ አዲሶችን ፕሮግራማችንን በደንብ እንዲያዩ ና ለምሳሌ ዛሬ ነው ፕሮግራም ውስጥ በሚቀጥለው ሳምንት ጥያቄዎችን ጠይቃለን ያህል ለሚመልስ የመጀመሪያ ተመልካች ወይም ለመጀመሪያዋ ተመልካች አይፓድ እንሸልም እንግዲህ በዚህ ሳምንት ካስተላለፍልናቸው ፕሮግራሞች ውስጥ በደንብ ተከታተሉት ና በሚቀጥሉ ሳምንት ጥያቄዎችን ስንሰጣቸው መጀመሪያ ለመለስና ና መልስ ላገኘ የመጀመሪያ ተመልካች ቅድምም ተናግረናል በኮመንት አንቀበልም ንጫወት ኦን ኢቤስ ቲቪ የፌስቡክ ፔጃችን ላይ ገብታችሁ መጀመሪያ ላይክ አድርጉ እዛ ላይ ነው የምታደርጉልን መልሱን መጀመሪያ ለመለሰ ሙሉን መልስ የኢፓር ሽልማት ባድራሻው እንልካለን እንግዲህ የዚህ ሳምንት ፕሮግራማችን ምን ይመስል ነበር የሳምንቱ እንወዳቸዋለን ሆኖ